ባለፈው ትዝ ላችሁ እንደሆነ አትጨነቁ በሚል ርዕስ እግዚአብሔርን ቃል አካፍያለሁ። ጭንቀት ስለማይጠቅም ስለማይረዳ እንጨነቅ ይያሉ ነው ያወራነው። በተለይ አንድ የመጨረሻው ሐሳብ ጭንቀት የማያደርጋቸው ነገሮች፣ አንደኛ ትላንትናን አይለውጥም። ትላንት የጠፋን ነገር ጭንቀታችን አይለውጠው። እውነት ነው ይለውጣል? ቁጭ ብለን በመጨነቅ የትላንትን ስህተት እናርማለን? አናርም። ጭንቀት ለውጥ አያመጣም በትላንትና። ሁለተኛ ጭንቀት ነገን አይቆጣጠርም። ነገ በእኛ እጅ አይደለም፣ ነገ የምናውቀው ነገር። ስለዚህ ጭንቀት ነገን ምንም መቆጣጠር አይችልም። ጭንቀት አንድ ነገር ያደርጋል፣ የሚያደርገው ዛሬን ያባክናል። የዛሬን ላይፍ፣ የዛሬን እድል፣ የዛሬን ኦፖርቹኒቲ ከህይወታቸው ያጠፋው። ቃሎቹን እያንዳንዱ ቃል አስተውሱ። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ስለ ማንኛውም ነገር የሚለውን አስምሩበት። በተለይ ያለንበት ምድር፣ ያለንበት ዘመን፣ ጊዜው ጭንቀትን የሚጋብዝ የምንሰማው የምናየው ሁሉ እንድትጨነቁ የሚያደርግ ነው። ግን መጽሐፍ ቅዱስ ስለ ማንኛውም ነገር ምን አታድርጉ? አትጨነቁ። ኢየሱስ እንደውም ሲናገር ማቴዎስ ወንጌል ምዕራፍ 7 ላይ ተጨንቆ በራሱ ላይ ምንም ስንዝር ቁመቱን ከፍ የሚያደርግ ሰው የለም። የራሳችሁን ጸጉር ነጭም ጥቁርም፣ አሁን ጸጉሮቻችን ነጭ ሆኗል። ነጭ ሲሆን ያላየሁትም የሆነ ወይ ጥቁር የነበረ ጸጉር ነጭ ሆነ። አሩ ነው ምን ሀፕን እንዳደረገ አላውቅም። አትጨነቁ፣ አትጨነቁ። ስለዚህ ነው አንዳንዴ ነጭ እንደሆነ የምትወው፣ ምክንያቱም እኔ አላረኩትም ብዬ እና በጭንቀት ነጩን ጥቁር ጥቁሩንም ነጭ ማድረግ አትችሉም አለ ኢየሱስ ክርስቶስ። ሶ ኢንስቴድ ኦፍ ዛት ምን አድርጉ ነው የምለን ዛሬ ርዕሴ። በጭንቀት ፈንታ በጸሎት እንበርታ የምል ርዕስ ነው። ግጥም ነው፣ በግጥም ያዙ፣ በደንብ እያዘለ። በጭንቀት ፈንታ በጸሎት እንበርታ ጳውሎስ ያለው ይህንን ነው እንግዲህ። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ፊልጵስዩስ 4:6 ሉቃስ ወንጌል ምዕራፍ 22:39 ላይ ኢየሱስ እንደ ልማዱ ወጥቶ ወደ ደብረ ዘይት ተራራ ሄደ ይላል። ደቀ መዛሙርቱም ተከተሉት። እዚያም በደረሱ ጊዜ ወደ ፈተና እንዳትገቡ ጸልዩ አላቸው። ምን አላቸው? ምን እንዳታደርጉ? ወደ ፈተና እንዳትገቡ ጸልዩ። ፈተና ውስጥ ከገባን በኋላ መጸለይ እንላለን። ይህ የጭንቀት ጸሎት የሆነ ያልተረጋጋ ጸሎት ነው። ምንጸልዩ የሆነ ችግር ውስጥ ከገባን በኋላ ጌታ ቸር ስለሆነ ያወጣናል። ጌታ ጌታ ሆይ ጌታ ሆይ ከዚህ አውጣኝ ከዚህ እንላለና ቸር ስለሆነ ያወጣናል። መጽሐፍ ግን እንደዚህ ነው የሚለው፣ ጻድቅ በምቹ ጊዜ ይጸልያል፣ የጥፋቱ ውሃ በመጣ ጊዜ አይፈራም። ሰላም ሳለ ሁሉ ሰላም፣ ምንም ረብሽ ነገር ሳይኖር ማለት ክርስቶስ የሚያስክን ነገር በሕይወታችሁ ሳይመጣ ጸሎትን መለማመድ፣ የውከት ዘመን ሲመጣ፣ የጭንቀት የመከራ ዘመን ሲመጣ ሪላክስ ነው የምታረገው፣ በመከራ ነው የምትስቀው። ከምረበሹ ሰዎች ጋር አብረን አንረበሽም፣ ግራ አይገባንም። ኦልሬዲ በጸሎት የተዘጋጀ ማንነት ስላለን ትረስታችን ይጨምራል። ስንጸልይ በእግዚአብሔር መደገፋችን እያደገ ነው የሚሄደው። ካልጸለይን በራሳችን ማስተዋል የምንደገፈው። መጽሐፍ ቅዱስ ደግሞ የሚለው በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገም። የእኛ ማስተዋል ብዙ ጊዜ አይተነዋል እኮ የእኛ ዘዴ፣ የእኛ ጥበብ፣ የእኛ እንትን ብዙ ጊዜ ፉሽ ሲሆን ብለን አይተናል አይደል? በሕይወታችን አይተናል። በፍጹም ልብ ግን በእግዚአብሔር የምታመነው አንድ ሰው በጸሎት ሕይወቱን ለእግዚአብሔር አሳልፎ ምሰጥ ከሆነ ነው።
ኢየሱስ ክርስቶስ እዚያም በደረሱ ጊዜ አሁን በተቀስኩላችሁ ክፍል ወደ ፈተና እንዳትገቡ ጸልዩ አላቸው። ከነሱም የድንጋይ ውርወራ ያህል እርቆ ተንበርክኮ ጸለየ እንዲህም አለ፣ አባት ሆይ ፈቃድህ ከሆነ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይፈጸም። መልአክም ከሰማይ ተገልጦለት አበረታታው፣ እጅግ ተጨንቆም በብርቱ ይጸልይ ነበር። ላቡም እንደ ደም ነጠብጣብ ወደ ምድር ይፈስ ነበር። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣ፣ እነርሱም ከሐዘን የተነሳ ተኝተው አገኛቸውና። አየ፣ ሐዘን ሲገጥም መተኛት መፍትሄ አይደለም። ችግሩን ሁሉ ከማይ ብሎ ተከናንቦ መተኛት ብድግ ስትሉ አንሶላችሁን ገልጣችሁ አለ ችግር አይደ መፍትሄ የሚያመጣው ተከናንቦ መተኛ ሳይሆን ደቀ መዛሙርቱ እንደዛ ነው። ከሐዘን የተነሳ ያለው ነገር ቴንሽኑ በዛባቸውና የራሱ ጉዳይ ላሽ ነው ያሉት። ላሽ ማለት መፍትሄ ያመጣል። ተነስቶ በርከክ ማለት ጌታ ሆይ አንተ ሁሉን ትቆጣጠራለህ፣ አሁን በደረሰብን ነገር አንተ ጻድቅ ነህ። ነህምያ እንደዛ ነው ያደረገው። እጥሩ ፈርሷል፣ ስድብ ላይ ናቸው የቃል ኪዳን ህዝቦች። ያ ጉዳይ በጣም የሚያስጨንቅ ነው፣ የሚያሳዝን ነው። አዘነ፣ አለቀሰ፣ ግን በጸሎት እንጂ ዝም ብሏል። በእግዚአብሔር ፊት ነገሩን አቀረበ። ከሐዘን የተነሳ ተኝተው አገኛቸውና፣ ለምን ትተኛላችሁ? እንደገና ስሙኝ፣ ለምን ትተኛላችሁ? ወደ ፈተና እንዳትገቡ እንደገና ተነስታችሁ ትጉና ጸልዩ አላቸው። አይ ብዙ ፈተና ውስጥ የገባ ነው ሰንፈን ነው ብዬ አምናለሁ። ሰንፈን መጸለይ፣ ሰንፈን ከመጸለይ ይልቅ ማውራት ለምን ወድ ከመጸለይ ይልቅ ስልካችን ስለምንቆረቁር ብዙ ፈተና ህይወታችን ውስጥ ይመጣል። ላይፋችን ላይ ይመጣል፣ ትዳራችን ላይ ይመጣል፣ ቤታችን ላይ ይመጣል፣ ስራችን ቦታ ይመጣል። ለምን መጣ? እንዴት ፈተና በዛብኝ? ምናምን እንላለን እኛ ተኝተናል። መጽሐፍ ቅዱስ ግን ተዋጉ ብሎናል፣ ጸልዩ ብሎናል፣ ፋይት አድርጉ ብሎናል። መሳሪያውን ሰጥቶናል፣ ስሙ ሰጥቶናል፣ ኃይሉ ሰጥቶናል፣ ቃሉ ሰጥቶናል። እንዴ ሁሉም መሳሪያ አለ። መንፈሳዊ መሳሪያ እጃችን ውስጥ ገብቷል እኮ። ዝም ብሎ አይደለም ጸልዩ ብሎ የስሙ ጉልበት ሁሉን ነገር ማንበርከክ የሚችል በሰማይና በምድር ለስሙ ሁሉም ይንበረከካል ተብሎ ተሰጥቶናል። በዚህ ስም ከጸለያችሁ በአባቴ ዘንድ ሁሉ ይደረግላችኋል ብሎ ነግሮናል። ይሁ ዘላረገው የዚህ ዓለም ጦር መሳሪያ የሚሰሩ ሰዎች በዚች ምድር ላይ አሉ ይባላል። በዚች ምድር ላይ በትክክል ስራ ላይ ያልዋለ ጦር መሳሪያ ጸሎት ነው ይላሉ። ምክንያቱም ኑክሌር የማይደርስበትን ርቀት ጸሎት ነው የሚደርስ። እዚህ ጸልያን ኢትዮጵያ እናስፈታለን፣ ኢትዮጵያ ተጸልዮ እዚህ ይፈታል። የትም ዓለም ላይ አሁን በጸሎት ፕሮግራማችን ላይ ቻይና፣ ኮሪያ ምናምን የምንለው ጦር መሳሪያ ኃይለኛ ስለሆነ ይደርሳል። እያንዳንዱ ጓዳ ውስጥ ጸሎት ይገባል። ስልክ ኔትወርክ ሊቆራረጥ ይችላል፣ የሰማይ ኔትወርክ ግን ክፍት ነው። አሜን አሜን። ኢትዮጵያ ስንደውላለ ችግር አለ ብላ ፍትላል። የሰው ኔትወርክ ነው የእግዚአብሔር ኔትወርክ ወገኖች እንዳይመስለን። የእግዚአብሔር ኔትወርክ ሁል ጊዜ ኦንላይን። ተንበርክካችሁም ቢሆን መንገድ እየሄዳችሁም ቢሆን እየነዳችሁም ቢሆን በመንፈሳችሁ በምትጸልዩበት ጊዜ ሁሉ ሰማይ ክፍት ነው፣ ይሰማናል። እግዚአብሔር ስም የተባረከ። ስለዚህ ጭንቀትን በመተኛት አትከለክሉት። ሐዘንን ተኝታችሁ ስኬፕ አታረጉት። አለ ስትነቁ መፍትሄው ተነስቶ መጸለይ። እናዙና ዘል እንደውም ኢየሱስ አንዲት ሰዓት ከኔ ጋር መትጋት አቃታችሁ። የጸሎት ትንሹ ሰዓት አንድ ሰዓት ብንጸልይ
የት በደረሰ? አንድ ሰዓት በጌታ ፊት በየቀኑ እየተለሳ የምንተጋ ቢሆን ስንት ነገራችን በተለቀቀ። በተጨነቀን ጊዜ ምን ማድረግ እንዳለብን ከጌታችን ከኢየሱስ ክርስቶስ ነው መማር ያለብን። ኢየሱስ ክርስቶስ ከፊት ለፊት ሞት አለ እየመጡ ነው ሊይዙት። ያ ቃል እንደኛ አይነት ሙሉ ስጋ ስለለበሰ ፍጹም ሰው ስለነበረ በዛን ታይም ሰማያዊውን መለኮታዊውን ኃይሉን ስለማይጠቀም የሰውን ኃጢአት ሊሸከም ስለመጣ በስጋው እጅግ ተጨነቀ። ነፍሱ ተጨነቀ ጥሩ ነው። ጭንቀቱን ቁጭ ብሎ እያብሰለሰለ መጠበቀው አክሽን ወሰደ። ተነሳ፣ ጸለየ። ሶስት ጊዜ እየተመላለሰ ሄደ፣ ጸለየ፣ መጣ፣ አያቸው። እየጸለየ አይደለም በቃ ተኙ ብሎ ሄዶ ጸለየ። ሶስተኛ ጊዜ መጥቶ ደግሞ በል ተነሱና እንሂድ፣ ይሄ ጨለማው ስልጣን ጊዜ ነው። ኢየሱስ ክርስቶስ ሞዴላችን ነው ወገኖች። አንዳንድ ጊዜ ከፊት ለፊታችን ብዙ ሞዴል ያልሆኑ ሰዎች ስናይ ወይ መሪ ሆኖ እንደ እኔ እንደዚህ የምናገር ሰው ሆኖ ሞዴል ካልሆነ አንድ ሰው በቃ በሰውየው ላይ እንትን ብለን የእግዚአብሔርን ነገር ልንጥል እንችላለን። ክስተት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስን ተመልከቱ ነው። ፍጹም ነው፣ ፍጹም ነው። በፈተና ያልወደቀ ኃጢአት ያልነካከው ቃሉን የማያጥ የማያወላዳ ሃሌሉያ፣ ቀጥተኛ ጌታ ኢየሱስ ጋር መጥቶ ኃጢአተኛ ብቻ ነው አኩርፎ የሚመለሰው። ማለት ኢየሱስ የማይቀበል ኃጢአተኛ ማለት ኢየሱስ የማይሰማ የኢየሱስን ትምህርት የማይቀበል ሁሉ ኃጢአተኛ። ግን ቀራጮችና ዝሙት አዳሪዎች ሁሉ መጥተው እኮ በሰላም ሄደዋል፣ ተፈውሰው ሄደዋል። ሰው ኢየሱስ ጋር ስትመጡ እሱን ወደ መምሰል ነው የሚያሳድጋቸው። እና ኢየሱስ ክርስቶስ እንደ ምሳሌ እንድናየው በዚህ ክፍል ላይ በተጨነቀ ጊዜ እንደ ጸለየ ሁሉ እኛም ራሳችን የጸሎት ሕይወታችንን እንድንፈትሽ ነው ዛሬ። ምክንያቱም ዓለም የምትጨነቅበት ጊዜ ነው። ጭንቀት በሄዳችሁበት ሁሉ አለ፣ ፍርሃት አለ። ከአሁኑ አሁን የሆነ ነገር ፈንድቶ ዓለምን ያጠፋል እየተባለ ዓለም ይዘጋል። አብረን እኛም ጧት ጧት እየተነስተን ያንን ዜና እየሰማ ምናስተጋባ ከሆነ ልዩነት አይኖርም። ልዩነት የሚመጣው ጻድቅ በብዙ ጊዜ ጸልያል፣ ጥፋት በመጣ ጊዜ አይዘጋም፣ አይፈራም። ምክንያቱም ኦልሬዲ ያውቀዋል። መተማመኛው ጌታ ነው። ባይዜ በጸለይን ቁጥር በእግዚአብሔር ትረስት ማድረጋችን ይጨምራል። ካልጸለይን የራሳችንን ዘኔ ነው መቆርቆር የምንጀምር፣ የራሳችንን ወይ ነው የምናደርገው። የራሳችን ወይ ደግሞ ቅድም እንዳልኳችሁ ብዙ ጊዜ አዋጭ አይደለም። አንድ ጊዜ ሁለት ሴቶች የባሎቻቸውን ሱሪ ይሰፋሉ ተቀዶባቸው። ባሎቻቸው ሁለቱም ፓስተሮች ናቸው። አንደኛዋ ከመቀመጫው ነው የምትሰፋው። መቀመጫ ሱሪ ይቀደዳል፣ ማታውቃላችሁ? እኔ አውቃለሁ። መቀመጫ ላይ ይቀደዳል። አንደኛዋ ጉልበት ነው የምትሰፋው። ሴቶቹ ይነጋገራሉ። ጉልበት ላይ የምትሰፋው ባሌ እኮ በጣም ቀይ ተባረከ ባል ነው እና ቸርቹ ሁሉ ይወደዋል እና በጊዜ ቀለቡን ይሰፍሩለታል። እሱስ ምንድነው ህይወቱ? ቤተክርስቲያን ማገልገል ሲያገለግል በትጋት ነው ያገለግለው። ሲጸልዩ የሚውለው እንደተንበረከከ ነው ጊዜው ብዙ ጊዜው ማየው ምናምን ትላለች። አንቺ ደግሞ አይ እኔ ችግር ላይ ነኝ፣ አንደኛ ቤተክርስቲያን አታከብረውም የኔ ከኋላ የምትሰፋው እና በጣም እሱም አዝኗል፣ ሰዎቹ አያከብሩትም። እና በጣም ከሀዘን የተነሳ ቁጭ ብሎ በቃ ድ ብሎ አዝነው ሚውለው ገብቷቸዋል ነገሩ። ቁጭ ብሎ በመቀመጥ ያለውን የራሱንም የቤተክርስቲያኑን ችግር አይለውጠው በመጨነቅ። የዛችኛው ግን ተንበርክኮ ነገሩን እጅን ያስፈታል። እዚህ ተንበርክካችሁ ልታሰሩን ታዝራላችሁ፣ የሚፈቱን ትፈታላችሁ። ምለቀቅ ይለቀቃል። ሞገስ ጨምባቸው። ስለዚህ የጸሎት ምንነት ካልገባ ዛሬም ራሱ እኮ
እድሜ ለሶፋ እኛም ስንት ሱሪያችን ከኋላ ይቀደል ነው ሶፋ ነው ያገደው እንጂ አቁጭ ብለ ነው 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 ብዙ አድል ስናገኝ እዛ አቁጭ ብለ በቃ አንዴ ደግሞ በጉልበት ብንል ጥሩ ነው ማለት የጸሎት ፎርሙላው ጉልበት ብቻ ነው ያልኳችሁ አይደለም ለምሳሌ ነው ያወራነው እንጂ ቁጭ ብለንም መጸለይ እንችላለን ኦፍ ኮርስ ተኝተንም መጸለይ እንችላለን መንገድ እየሄድንም መጸለይ እንችላለን እየነዳንም መጸለይ እንችላለን ግን በኤኒ ሚንስ መጸለይ አለብን ምክንያቱም ዓለሙ ሁሉ በክፉ ተይዟል አለ ጳውሎስ እንዴ መንፈሳዊ አይኖቻችን ይከፈት እንጂ ዓለሙ ሁሉ በክፉ ተይዟል ይሄም በክፉ የተያዘን ዓለም ገና ማለዳ ከእንቅልፋችሁ ስትነቁ አስራችሁ ብታስረው በአየሩ ላይ እናንተ በላይ ሆናችሁ ከክርስቶስ ድረስ መጽሐፍ ቅዱስ በወደደን በእሱ ከአሸናፊዎች ሁሉ ይበልጣል። በቀኑ ላይ የሚሰለጥነው ሁሉ ላይ መሰልጠን መቻል አለባችሁ። ምክንያቱም ስልጣናችሁ ከእግዚአብሔር የተቀበላችሁ የእኛ ስልጣን አንድ የአገር መሪ የሰጠን ስልጣን አይደለም። የኛ ስልጣን ሰንበዲ ከመንግስት ቤት መጥቶ የሰጠን እንዳልመስላችሁ። የኛ ስልጣን የሰማይና የምድር ጌታ ባይዘከ ከዚህ ነው የሚጀምረው። ጸሎትን ራሱ መለማመድ ከዚህ ነው የሚጀምረው። እኔማ ከማንነት ነው የሚጀምረው። ራሳችን ከመወቅ ነው የሚጀምረው። ውጊያችን ከስጋና ከደም ጋር አይደለም። ነገር ግን በሰማያዊ ስፍራ ከሚበሩ ከክፋት መንፈሳውያን ሰራዊት ጋር ከአለቆች ከስልጣናት ከርኩሳን መናፍስቶች ጋር ነው። አያችሁ ክፉን ነገር ሁሉ ፈጽማችሁ በእግዚአብሔር ፊት ለመቆም ትችሉ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ምናሉ አንሱ ቃሉን አንሱ ሰይፉን አንሱ ጸሎትን አንሱ የውጊያ መሳሪያችሁን ሁሉ አንሱ ታጠቁ። ዓለም በክፉ ተይዞ ነው ያለው። እንዱ በዋዛ ምን ለቀቀ አይደለም። ብዙዎቻችን የሚበሉትን የሚጠጡትን የሚለብሱትን በመስጠት ብቻ ትክክለኛ በእግዚአብሔር ፊት እግዚአብሔር የሚፈሩ እኛንም የሚያከብሩ ልጅ አድርገን ማሳደግ አንችልም። ፋይት አድርጉ በጸሎት ልጆቻችሁ ተዋጉላችሁ። እውነቴን ነው የምላችሁ። እኔ አሁን በፊታችሁ ቆሜ የምናገር ሰውዬ በጸሎት ኃይል ነው ያደርኩት። አባቴም ማለዳ 9 ሰዓት ተነስቶ ስምስማችን እየጠራ ፊውቸራችንን ይጠርግልን ነበር። እንዴት የታደርጉ ሰው ነኝ። በኋላ ስገባ ያለምን የማይመስል ግን ብቻ የሰማው ነበር። ይጸልያል፣ ይማልዳል፣ ቀን ይማልዳል፣ ማታ ይማልዳል። ምንም ላይሆን ሰው ይችላል። ገንዘብ አትስጧቸው ልጆቻቸው፣ ጌታ አንስጧቸው። እውነት የፊውቸር ለልጄ ማስወርሰው ነገር ይሄ ብላችሁ አትጨረቡ። ጌታ አንስጧቸው፣ ፊውቸራቸውን እግዚአብሔር ቀጥ ያደርገዋል። አባቴ ሃይስኩል ተማሪ እያለ ሞተ። ነገር ግን ማይሞት ሞት የማይቆም አባት ያው እዚህ አደረሰ። አደራ የተሰጠው እሱ አደራ ነው። ሰው ነው አደራ ነው። ሰው ነው ጀርባም ዘጠ። እግዚአብሔር ታማኝ ወላጅ አልሆን የሚያሳድግ እግዚአብሔር ታማኝ እናት ለሌለው እናት የሚሆን ወደዚህ እግዚአብሔር በየቀኑ የመቅረብን ልምምዳችንን ወገኖቼ የሞቀ ማድረግ መቻል አለ። የሞቀ ጓደኝነት አቃላቸው የሞቀ በቃ ሳይገናኙ አለማደር ሳይገናኙ አለመዋል። ወይኔ ዛሬ ጌታዬ ሳላወራው ከጌታዬ ጋር ግዜ ሳይኖረኝ ነው። እያንዳንዱ ቀን እድል ነው። ባይዘው እያንዳንዱ ቀን ለመጸለይ እድል ነው፣ ለማመስገን እድል ነው፣ ለቅዱሳን ለመማለድ እድል ነው፣ ራስን ቼክ ለማድረግ እድል ነው። እያንዳንዱ ቀን ቅድም እንዳልናችሁ እንደተረጋገር ነገን አንቆጣጠረው፣ ያለፈውን አናስተካክልም። ሜቢ እንደ ጥበበኛ ሰው ትምህርት እንወስዳለን። ካለፈው ጥፋት ትምህርት ነው አንደግሞ እንጂ አንቆጣ አና ፍክስ ግን አናረጋው። ኔክስት ግን ያ ነገር እንዳይደገም ህይወታችንን በቀና መንገድ እንመራለን ማለት ነው። ይሄ የሚሆነው ወገኖቼ በጸሎት በእግዚአብሔር ፊት ስንበለጣ ነው። ማታ ስናወራ ነበር እዚህ ጋር ጽፈዋለሁ። ማታ ቀድመን ነው ያወራነው በባይብል ስትዲያችን። ስልካችን ያለ ባትሪ ምንም የማድረግ አቅም እንደማይኖረው ሁሉ ሳቢ በደንብ እየነገረን ነበር። ምንም ያህል ውድ ስልክ ከስታችሁ ባትሪ ቻርጅ ካላረጋችሁ ምንም አይነት አገልግሎት ፋንክሽን መስጠት አይችልም። እውነት ነው? እውነት ነው? ምናልባት በአየር የሚሰራ ስልክ ካላችሁ አላውቅም። ምንም ብታረጉት ሶላር ሲስተም አይገባም ስልክ ውስጥ ባትሪ
ሶላር ሲስተም ራሱ ባትሪው ነው የሚይዘው። ኢትዮጵያ ያሉ ስልኮች ናቸው በደንብ ዲስክራይብ የሚያደርጉት። ሎው ይላሉ አ ሎው ባትሪ ሎው ይወጣችን ነው ያለ ከሆነ we have to away መንቃታለ። ያቱም ያ ከጠፋ ጠፋ ነው። እንደማይኖረው ሁሉ ጸሎት አልባ ክርስቲያን ኃይል አልባ ክርስቲያን ነው። በዚህም በዚያም ሰይጣን የሚያስለቅሰው ክርስቲያን ማን ነው ካላችሁ? ጸሎት የሌለው ክርስቲያን ኮኔክሽን የሌለው ማለት ነው። ከእግዚአብሔር ጋር ከፈጣሪው ጋር ከግንዱ ጋር ኮኔክሽን ያቆመ ማለት ነው። ኃይል የለው። ጥቃቅን አጋንንቶች ዋናው ሳይሆን ጥቃቅኖቹ እየመጡ ሁሉ ያስለቅሱታል። ትንንሹ ችግር እንባ በእንባ ነው ያለው። ተስፋ አስቆርጠዋል። መኖሩ እንድጠላ ያደርገዋል። ትንንሽ ነገር አሁን ይሄ ነገር ነው የከበረ እስክትሉ ድረስ ማለት ነው። ምክንያቱ ኃይል የለውም ሰውየው። ስለዚህ ወገኖቼ እንደ ቀላል እንዳናየው ይሄን የጸሎትን ጉዳይ። ያዕቆብ ምዕራፍ 4 ቁጥር 2 ላይ እንዲህ ይላል፣ አትለምኑምና አትቀበሉም። አጭርና ግልጽ አማርኛ አትለምኑም፣ ስለዚህ አትቀበሉም። እንዴ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችሁ። እንደ እግዚአብሔር ፈቃድ ቃሌ በእናንተ በእኔ ብትኖሩ ቃሎችም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሰጣችኋል። በእግዚአብሔር የሚኖር ቃሉን በእርሱ ውስጥ የሚኖር ሰው ከእግዚአብሔር ፈቃድ ውጭ የሆነ ነገር ለምን አይደለም። የመጀመሪያው ፈቃድ ሊኖር ነው። ምንድን ነው ፈቃድ? ማለት በምድር ላይ የሚኖረው በተወሰነ ዘመን ነው። ሰባት ሰማንያ በዛ ከዛ ያለፈ ድካም ነው ወይ ቢሞት ነው የሚባለው። ምክንያቱም አድካሚ ነው የሰው እጅ ስለምታዩ ሁላችንም ከዛ ካለፈ የሰው እጅ ነው። የሰው እጅ ማየት ደግሞ ሰው በጣም ይከብደው አይደል? ጌታ ውሰደኝ ነው የሚባለው። እስከዛች እስከ 80 ድረስ እግዚአብሔር ድርሶት እንደርስ 100 ድረስ 120 ፋካርጎት ችግር የለውም እሱ። ነገር ግን ወገኖች ምን ያረጋል? ያንቃል። ዘላለም ውስጥ የምንገባው ዛሬ በሰራ ነው፣ ዛሬ በኖር ነው፣ ዛሬ ባገለገል ነው፣ ልንሸለም ነው የምንገባው። ስለዚህ አትለምኑምና አትቀበሉም ሲል ያን ሁሉ ስልጣን ሰጥቷል። ብዙ ነገር ማድረግ ስንችል የተሰጠን ነገር ረስተን ምንም ሳናደርግ ራሳችንን ቆም ብለን መጠየቅ ለጌታ ቤት ምን አደረግኩ? እስካሁን ከልጅነት እስከ እውቀት በክርስትና ስም ኖር ያለው ክርስቲያን ተብያለሁ፣ በእግዚአብሔር ቤት ወጥቼ እገባለሁ። እንደው ምን ለጌታዬ በ33 ዓመት በወጣትነቱ ለሞተልኝ ጌታ ምን ሰራሁለት? ምን አረግኩለት? ምን ዋጋ ከፈልኩ? ወምረንዴ ምን ከበር ካል የለም። ከሌለ አሁን እድል ነው። ዛሬ እኔ ሰማንበት ቀን እድል ነው። ራይት ነው መጀመር እንችላለን። ራይት ነው ሳሚዬ በቤታችን በቤተክርስቲያናችን ምሳሌ ነው። በቤታችን በእግዚአብሔር ቤት በጣም የተወደደ ወንድም ነው። ባይብል ስሪ ምራን እሱ ነው። ከሱ ብዙ ነው የምንማረው። ከሁላችን በእድሜ ያንሳ፣ ነገር ግን የሁላችን አስተማሪ እንዴት አይመት አይደል? ሰው በትንሽነቱ እግዚአብሔርን ቀንበር ተሸክሞ በእግዚአብሔር ቤት መኖር ትክክለኛ የሐዋርያው መልእክት ለጢሞቴዎስ እንደተጻፈ በቃ በዚህ ወንድም ላይ ይህን ነው በቤተክርስቲያን ብናየው በጣም በረከታችን ነው። በብዙዎቻችሁ ላይ የእግዚአብሔር ሁላችሁም ላይ የእግዚአብሔር ኳሊቲ የሆነ ነገር አስቀምጧል። እንታገለግሉበት አግኙት መጀመሪያ። ከዛ በኋላ በእግዚአብሔር ቤት በተሰጣችሁ ዘመን ጸልያችሁ ጸጋችሁን አግኝታችሁ የሰጣችሁን ነገር ኢንቨስት ካላደረጋችሁ ይቆጫችኋል። በኋላ ቅድም እንደተባባል ነው እንደግማልና የሆነ ጊዜ ስንደግም ወይኔ ያለ ወጣትነት የምጠቀምበት ጉብዝና የምጠቀምበት ማድረግ ስችል መጽሐፍ ደዛ ነው። በጉብዝና ወራት አንተ ጎበዝ በጉብዝና ወራት እንዴ ሶስተኛ እጅ እኮ ይበታል። በትር ነው ሶስተኛ እጅ፣ ሁለት እግር ላይ ማቆም ሶስተኛ እግር፣ በሁለት እግር መቆም የሚያቅተን ጊዜ ሰርተ ስንሁን እኮ ወገበን እያልን ነው። አሁን ራሱ ጀማምሮናል እኮ ጀማምሮናል እንዳይመስላችሁ። አንዳንዴ የምንለወጥ አይመስልም። ሁሉ ነገር እንዳለ የሚቀጥል ነው መስል በቃ ጉብዝናችን የሚቀጥል፣ ሩጫችን የሚቀጥል፣ ትጋታችን የሚቀጥል
እንትናችን ምቀጥሉ ነው አይደል? ለውጥ ለመቀበልም ተዘጋጁ። በዛው ልክ ምን ሰርችልለፍ ለዚህ ጌታ ለዚህ ለወደደኝ ጌታ ነው። ስለዚህ በቤተክርስቲያንም በወንድሞችም ህብረት ውስጥ የሚለመን ብዙ ነገር አለ። ምከፈቱ በሮች አሉ። ለነዛ ሁሉ ልመና ያስፈልጋል። ከምስጋና ጋር በጌታ ዘንድ ጸሎታችን ማስተዋወቅ መቻል አለብን። ዝም ብለን ቁጭ ብለን ብንጨነቅ ለውጥ እናመጣለን። እግዚአብሔር ይያለ መጨነቅ በነገራችን ላይ በተግባር እግዚአብሔርን እንደመካድ ይቆጠራል ይባላል። ሳይናገሩ አይ እግዚአብሔርን ክጃለሁ ሳይሉ ግን በተግባር ትልቁ እግዚአብሔር ይያለ ጭንቀትን ማስተናገድ በቃ እግዚአብሔር እንደሌለ እንደማሰብ ይቆጠራል። God is in control. እግዚአብሔር የማይቆጣጠረው ነገር አለ ወገኖቼ? አሁን ያለ መንግስታት እንደሚፋጠጡ ቢሆን እኮ በቃ ዓለም ትገለበጥ ነው ልንል እንችላለን። ግን አይደለም። ጦርነት ይያለ እግዚአብሔር እየተቆጣጠረ ነው። ሁከት ይያለ እግዚአብሔር በዙፋኑ ላይ እግዚአብሔር ሁሉን ይገዛል። ሁሉ ይቆጣጠራል። እግዚአብሔር ስም የተባረከ። ስለዚህ ጭንቀታችን የእግዚአብሔር ልጆች ዓለምም ስትጨነቅ እያየን እኛም ስንጨነቅ ግራ እኮ የሚያጋባ ነገር ነው። እኛን ቤተክርስቲያን እግዚአብሔር ያስቀመጠው እኮ ለሚጨነቁት መፍትሄ አድርጎ እንድንሆን፣ ለጨለማው ዓለም ብርሃን፣ ለመራራው ዓለም ጨው፣ ምድር ጨው አድርጎን ነው እዚህ ያስቀመጠን። ባይሆንማ ወደ እሱ ወስደን ነበር ወዲያ ወዲያው። ሶ እዛ ሰፈርም ጭንቀት እዚህ ሰፈርም ጭንቀት ምንድን ነው ልዩነቱ? ልዩነት የለውም። እዛ ሰፈር ሲጨነቅ እዚህ ሰፈር እግዚአብሔር በዙፋኑ ላይ ማለት አለ። ሃሌሉያ። ማበሉ ወጀቡ ተነስቶ ታንኳውን ሲያናውጥ እግዚአብሔር በዙፋኑ የደቀ መዛሙርት ችግራቸው የለ ኢየሱስም የተገረመው በዚህ ነው። እንዴ አብራቸው እያሉ ታንኳ ውስጥ እያለ ኢየሱስ ወየው ጠፋ አለቀልን። ጌታ ሆይ እምነታችን ከፍ አድርገው። እነሱም ጭንቀት ንጉሱ እያለ እኛም ጭንቀት አይሆን ምንም ሴንስ አይሰጥም ወገኖቼ። እግዚአብሔር በዙፋኑ ላይ ነው። ይህንን እምነታችንን ትረስታችንን ከፍ የምናደርገው ዴይሊ ዘወትር በጸሎት ከእግዚአብሔር ጋር የጠበቀ ኮኔክሽን ሲኖረን እንጂ እንደው እንዳሸን ወጥተን ስለገባና ወጣም እንገባ ከሆነ ሴም ቲንግ ዓለም እንደሚሰጋ እኛም እንሰጋለን። ዓለም እንደሚጨነቅ እኛም ነገን ስናስብ እንፈራለን። ነገያችን እኮ በዓለም እጅ አይደለም። ነገ ያለው እኮ ወገኖች በመንግስታት እጅ አይደለም። ነገ ያለው በማን እጅ? ነገ ያለው እኛ በሚናመልከው በእግዚአብሔር እጅ ውስጥ ነው ያለው። ነገያችንን ስናስብ ተስፋ እንጂ ልሸተን የሚገባው ሞት አይደለም። ተስፋ ድልድል መውረስ ሃሌሉያ። እዚህ ከተማ እኮ እንዳውጃለን። እግዚአብሔር ከተማይቱን ይሰጠናል። እንወርሳለን፣ እንወጣለን። ጌታ ነፍሳትን ወደ ቤተ ክርስቲያን ይጠራል። ብዙዎችን ከሲኦል ያስመልጣል። በእኛ ኃይል ነው አይደል? የምናምነው አምላክ ይህንን ያደርጋል። ስሙ ይባረክ። እነሆ በውሃ ውስጥ ባለፍክ ጊዜ አትሰጥምም። ደስ አይልም? ቃል ኪዳኑ አስቡት፣ መጽሐፍ ቅዱስ ውስጥ ያለው። እንዲሁም በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉ አይፈጅም። ይሄ እኮ የአምላካችሁ ቃል ነው። እኔ ከአንተ ጋር ነኝና ያለውን የጌታ ቃል ማስባለን። ዛሬም በቃሎቹ ታማኝ መሆኑ እንመን ወገኖች። ጌታ ታማኝ። ጌታ ሆይ አሁን የማልፍበትን ችግርና መከራ አንተ እያየኸው ስለሆነ ሁሉም ነገር በቁጥጥር ስር ነው ማለት መቻላለን። በቁጥጥር ስር ነው። ከእግዚአብሔር ያፈነገጠ ችግር የለም። ስለዚህ አመሰግንሃለሁ። ያኔ ከመከራችን በላይ ከፍ ከፍ ማለት እንጀምራለን። አሜን። ከሚይዘን ከሚያስጨንቀን ነገር በላይ ነው። ስለሌለ እንዳይመስላችሁ እያለ መከራ ውስጥ ከፍ እንላለን፣ እንንቀዋለን። ምክንያቱም እኛ የምናመልከው ጌታ ከመከራ ጋር የሚወዳደር አይደለም፣ ከሁሉ በላይ ነው። ከላይ የሚመጣው ከሁሉ ይበልጣል ነው መጽሐፍ ቅዱስ። ከእነርሱ ጋር ካለው ከእኛ ጋር ያለው ይበልጣል። ከእነሱ ጋር ያለው የስጋ ክንድ ነው። ከእነሱ ጋር ያለው የሰው ኃይል ነው። ከእኛ ጋር ያለው ግን የሚረዳ የሚታደገ የእስራኤል አምላክ እግዚአብሔር ጸጋውን ያለ ልክ ያበዛልናል። በእንዲህ መልኩ ስትረስ ስናደርገው እግዚአብሔር ጸጋ ይሰጠናል። እግዚአብሔር ያለ
እንዴት ፈራለው አምናን ካቻምናን እርሱ አልፍያለው እግዚአብሔር እያለ እግዚአብሔር እያለ ለምን እሰጋለው ለምን እሰጋለው አምናንም ካቻምናን ሁሉን አይቻለው አባት እያለ አባት እያለ እንዴት እፈራለው እንዴት እፈራለው አምናንም ካቻምናን እርሱ አልፍያለው ወገኖቼ እነዚህ አስፈሪ ጊዜያት በሚሊየንስ ሰዎች ሞተው ባለቁት በዚህ በወረሽኝ በሽታ አብዛኞቻችን ተይዘናል። የጤና ሁኔታችን ከእነሱ የተሻለ ስለሆነ አይደለም የተረፍነው፣ ትረፉ ብሎ ነው እንድንተርፍ ፈቅዷል። ስሙ ይባላል። ለዓላማው አትርፎናል፣ ልናገለግሉ አትርፎናል። ይሄ እድል ነው፣ የተሰጠን እድል ነው። ዛሬ እድል ነው፣ ህይወት እድል ነው ወገኖች፣ ህይወት እድል ነው እንዳይመስለን። እኛ ልባችን መዝገብ አውጥተን ብናነበው ወይም ለሰው ብናሳይ 90% ነገ ይላል። የነገ ጉዳይ የተጻፈ አነቆም እኮ ነገ ነገ ተጽፎበታል። ዛሬያችን የባከነ ይሆናል ወገኖች። ዛሬን እንጆ አርጉ በጌታ። ዛሬ ደስ ይበላችሁ በጌታ። ዛሬ ናሴት አርጉልኝ በጌታ። መጽሐፍ ቅዱስ በሱ ደስ እንድለን ብዙ ጊዜ ተረጋግሞ ተጽፎልናል እና ዛሬን እንጆ ያረግ። አሁን ቅድም ያነበብነው ጥቅስ በማስተዋል አንብበን ወደሚቀጥለው የጌታ አራት ፕሮግራም እንሄዳለን። በነገር ሁሉ በጸሎትና በምልጃ በነገራችን ላይ ፊልጵስዩስ 4:4 ታቃላችሁ፣ ሁሉ ጊዜ በጌታ ደስ ይበላችሁ። ደግሜ እምላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ ካለ በኋላ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለማንኛውም ነገር አትጨነቁ። ጸልያለን። ሃሌሉያ።